ማስታወቂያ ለመላ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ የኢትዮጵያ የጋራ መድረክ በኖርዌይ አርብ ኦክቶበር 14 2016 ከምሽቱ 21 ሰዓት ላይ በኖርዌይ ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ወቅታዊውን የሀገራችንን ሁኔታ አስመልክቶ እንዴት ለጋራ ዓላማ በጋራ መስራት እንችላለን በሚል ርዕስ በፓርቶክ የጋራ ውይይት አዘጋጅቷል። በውይይቱ ላይ ሁላችሁም ተጋብዛችኋል። የፓርቶክ ስሙን በቅርብ የምንገልጽ መሆኑን እናስታውቃለን። የኢትዮጵያ የጋራ መድረክ በኖርዌይ